ሰላም ሰላም፣ ጤና ይስጥልኝ ክቡራን የቻናል የቤተሰቦች እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አሁኑኑ ቤተሰብ ይሁኑ። ዛሬ እርግዝናን ወይ ደግሞ እርግዝና እንዲፈጠር ምን ያህል ጊዜ ግብረ ስጋ ግንኙነት መፈጸም አለበት የሚለውን በትንሹ እናያለን ማለት ነው። ምናልባት እድለኛ ከሆኑ በመጀመሪያ ሙከራው ሊያረግዙ ይችላሉ። ነገር ግን ለአንዳንድ ጥንዶች ተጨማሪ ጊዜ ሊጠይቅ ይችላል። ታዲያ የሚያስገርም ሁኔታ ሳይንስ ጥንዶች በተደጋጋሚ ወሲብ በሚፈጽሙ የማርገዝ እድላቸው ማስፋት ይችላሉ ይለናል። ለመጸነስ እየሞከሩ ካሉ እንግዲያውስ እርጉዝ የመሆን እድልን ሊጨምሩ ወይም ሊቀንሱ የሚችሉ አንዳንድ ምክንያቶች አሉ። ቶሎ ማርገዝ ከፈለጉ መቼና ምን ያህል ጊዜ የግብረ ስጋ ግንኙነት ማድረግ እንዳለቦት ጥናቱ እንደሚያሳየው ከሆነ ሰውነቶ ለመጸነስ ዝግጁ በሆነበት ጊዜ ተደጋጋሚ ወሲቦችን መፈጸም የማርገዝ እድሎችን ይጨምራል። ጥናቱ እንደሚያመለክተው ባለትዳሮች በመጨረሻ ውጤቱን ከማግኘታቸው በፊት በአማካይ 78 ጊዜ የግብረ ስጋ ግንኙነት ይፈጽማሉ። ባለሙያዎች በጥናት አገኘ ነው ያሉትን መረጃ አብዛኞቹ ባለትዳሮች ለመጸነስ ሲሞክሩ በወር 13 ጊዜ የግብረ ስጋ ግንኙነት እንደፈጸሙ ያሳያል። ሆኖም ብዙ ጊዜ የግብረ ስጋ ማድረግ እንደሚታሰበው ያክል አስደሳች አይደለም። ይልቁንስ አንዳንድ ባለትዳሮች ለማርገዝ ተብሎ የሚደረጉ የግብረ ስጋ ግንኙነቶች እንደ ስራ እንደሚቆጥሯቸው አምነዋል። ይባስ ብሎ አንዳንድ ባለትዳሮች መጸነስ እንደማይችሉ በመፍራት እንደ ግፊት ይወስዱታል። ለዚህም ሳይሆን አይቀርም ባለሙያዎቹ ምንም እንኳን ልጅ ለማግኘት እየሞከራችሁ ቢሆንም አንዳችሁ ስለ አንዳችሁ ግን ማሰብ ማቆም የለባችሁም የሚሉት። ወሲብ ለመፈጸም የወሩ ተመራጭ ጊዜ የማርገዣ ወቅት ማለት ወይም ሴቶቹ ጽንስ ለመያዝ ዝግጁ የሚሆኑበት ወቅት ሲሆን፣ በዚህ ጊዜ የሚደረግ የወሲብም እርግዝናን የመፍጠር አቅሙ ሰፊ ነው። ከእንቁላል ማምረት ቀን 2 አሊያም 3 ቀናት ቀደም ብሎ ወይንም በእንቁላል መመረቻ ቀን ወሲብ መፈጸም እርግዝና የመፈጠር እድሉን ከፍተኛ ያደርገዋል። በሌላ በኩል የወንዱ ዘር በሴት የመራቢያ ስርዓት ውስጥ እስከ 5 ቀናት ሊቆይ ይችላል። እርጉዝ ለመሆን በሚሞክሩበት ጊዜ ሳይሆን ከዚያም በፊት ባሉት የግብረ ስጋ ግንኙነት ማድረግ አለብዎት የሚሉት ምክንያትም ይህ ነው። ግብረ ስጋ የመፈጸሚያ መንገድ ጥቂት ሰዎች ወሲብ የሚፈጽሙበት መንገድ በራስ እርጉዝ የመሆን እድልን ሊወስኑ ይችላሉ ተብሎ ይታመናሉ። ጥንዶችም እንደሚሉት ከሆነ እነዚህን ወሲብ የመፈጸሚያ መንገዶች የወንድ ዘር በሴት የመራቢያ አካል ውስጥ ተጉዘው የዳበሩ እንቁላሎች እንዲያገኙ በማስቻል የሚወዳደራቸው የለም። በርካታ ጥናቶች መሰረት በየሁለቱ ቀኑ የግብረ ስጋ ግንኙነት የሚፈጽሙ ጥንዶች ከፍተኛ የመጸነስ እድል አላቸው ብለውም አስቀምጠዋል። እንግዲህ ተመልካቾቼ፣ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንዲሆኑ በድጋሚ ጠይቃለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ሰላም ሁኑ። መልካም ቀን ይሁንላችሁ።